አስደናቂ የባህር ላይ ተነቅነቅ ግዙፍ መርከቦች ራሳቸውን ከቀማኞች የሚያድኑበት ስልት ሀገራት የውጪና የውስጥ ንግዳቸውን ለማሳለጥና ከአንዱ ሀገር ወደ ሌላው ሀገር የሚገባም ሆነ የሚወጣ ምርታቸውን ለመሸጥና ለመግዛት የባህር ላይ ትራንስፖርትን በግዙፍ መርከቦች ይጠቀማሉ። እነዚህ የባህር ላይ መርከቦች ታዲያ የተለያዩ ሰው ሰራሽና የተፈጥሮ መሰናክል አለባቸው። አንዳንዶቹ እስከ G+3 ፎቅ ሊያክሉ የሚችሉ ግዙፋን መርከቦች ባህር ላይ የሚነሳን ማዕበል ተቋቁመውና አልፈው ወደ ሀገራቸው ወይም ጭነታቸውን ወደሚያራግፉበት ወደብ ለመድረስ በየጊዜው ብርቱ ፈተናን ይመለከታሉ። የመድራችን ሰፊውን ቦታ ውሃ እንደመያዙ ብሎም የውሃ ላይ ትራንስፖርት አስቸጋሪ እንደመሆኑ አንዳንድ ምርቶች ከሚፈለጉበት ለመድረስ ወራትን በጉዞ ላይ መቆየት ግድ ሊል ይችላል። አንዳንዴም እንደወጡ በባህር ውስጥ መቅረትም እንዲሁ። መርከበኞች የተፈጥሮ አደጋን ብቻ አይደለም የሚያስተናግዱት፣ ከየት መጡ የማይባሉ የባህር ላይ ዘራፊዎችንም እንጂ። እነዚህ ዘራፊዎች መልካቸው የተለያየ ነው። መልካቸው ስንል ታዲያ ተክለሰውነታቸው ወይም አቋማቸው ማለታችን አይደለም፣ የሚዘርፉበት አይነት እንጂ። አንዳንዶቹ በቀጥታ ንብረትና ሀብት ፍለጋ የሚዘርፉ ቀማኞች ሲሆኑ፣ አንዳንዶቹ የውጭ ሀገራትን ዜጎች በማገት በብር ተደራድረው የሚለቁ ሲሆን፣ አንዳንዶቹ ደግሞ ፖለቲካዊ ይዘት ያለው ጥቃት የሚፈጽሙ ናቸው። አንዳንዶቹ ሙሉ በመርከብ ውስጥ ያለን ሀብት ዘርፈው በሌላ መርከብ ሲጭኑ፣ አንዳንዶቹ ግን በቀላሉ ሊዘረፉ የሚችሉ ሀብቶችን ጭነው የሚሰወሩ ናቸው። እጅግ የሚያስገርመውና ፊልም የሚመስለው የባህር ላይ ዝርፊያን ግን መርከበኞች የሚከላከሉበት በተለይም 4-5 የሚሆኑ አስደናቂ መንገዶች አሉ። እነዚህ መንገዶች የጦር መሳሪያ ሳይሆኑ ነገር ግን ታላላቅ መርከቦችን ከነጫኑት በሚሊዮን ከሚቆጠር ንብረት ጋር መታደግ ይቻላል። እንዴት? የዛሬው ዘገባችን ማጠንጠኛ ነው። በተለይም ከሰሞኑ እጅግ እየከፋ የመጣውን የባህር ላይ ጥቃትንም እንመለከታለን። ሰላም ያክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን የተከበራችሁ የቻናላችን ቤተሰቦች? ይህ ሰሞነኛ ሰምታችኋል ነው። ውድ የቻናላችን ቤተሰቦች፣ ሰሞነኛ የእናንተው ናትና ደግፏት። አዳዲስ እንግዶች በወዳጅነት እንሰንብት እያልን ወደ ትንታኔያችን እንለፍ። የባህር ላይ ዘራፊዎች ግዙፋኑን የንግድ መርከቦች ተጠግተው አንድ ጊዜ ወደ መርከቡ ከወጡ ነገሩ ያበቃል። ስኬታማ የመሆን እድላቸው ሰፊ ነው። በእርግጥ ብዙ ጊዜ አይገሉም፣ ያግታሉ። አንዳንዶቹን ለሳምንታት አንዳንዴም ለወራት በእገታቸው ስር ሊቆዩ ይችላሉ። ታዲያ እነዚህ የባህር ላይ ዘራፊዎች በጦር መሳሪያ ከመከላከል ይልቅ የበለጠ ውጤታማ የሆኑ መከላከያ መንገዶች አሏቸው። እኛም እነዚህን አስገራሚ የመከላከያ መንገዶችን ነው ለመመልከት የምንሞክረው። የመርከቦችን እንቅስቃሴ ጤናማ ለማድረግ የመጀመሪያው የመከላከያ ዞን በካሜራ የሚጠበቀው ቀጠና ነው። ይህ ምንም እንኳን በቀጥታ ፊዚካል የሆነ የመከላከያ ስራን ባይሰራም በቀጣይ ሊወሰድ ለሚታቀደው እርምጃ ግን ወሳኝ ነው። እንዴት ባለ መንገድ የመጡ ናቸው፣ በየትኛው በኩል ምን ያህል ቁጥር አላቸው የሚለውን በመለየት ውሳኔውን የተሻለ ማድረግ ይቻላል። በዚህም ጥራታቸውን የጠበቁ መሳሪያዎች እስከ 300 ሜትር እና ከዚያም በላይ ያለውን አካባቢ ዙሪያውን ይቃኛሉ። አንቲቦዲ የሚባለው ደግሞ ሁለተኛው ረድፍ ነው። ይህ ደግሞ በቤታችን ዙሪያ ባለ አጥር ልንመለከተው እንችላለን። እዚህ ላይ የተለያዩ የመብራትና የድምፅ ማስጠንቀቂያዎችን እንመለከታለን። እነዚህ የድምፅና ብርሃን ማብሪያዎች እጅግ በጣም ረባሽና የጆሮን ታምቡር የሚደፍን ሲሆን ግዙፍ አውሮፕላኖች ሲነሱ ከሚያወጡት ድምፅ ጋር ይመሳሰላል። ነገር ግን በሚያሳዝን ሁኔታ ዘራፊዎቹ ለዚህ መፍትሄ እያበጁ አስቸግረዋል። ይህን ረባሽና እጅግ ኃይለኛ ድምፅ አጥንት ድረስ በመንዘር የሚያስጨንቀውን ለመከላከል የጆሮ ታምቡር ላይ የሚሰካ ኤርፎን መሰል ነገር የሚጠቀሙ ሲሆን በቅርበት ወደ መርከቡ በመጠጋትም ይህን ረባሽ ድምፅ የሚያወጣውን መሳሪያ በጥይት መጥተው ጸጥ እንዲል ያደርጉታል። ከዚህ በኋላ መርከቧ አደጋ እየቀረባት ነውና ቀጣዩን እርምጃ መውሰድ ይገባታል። ለዚህ ደግሞ በሶስተኛው ረድፍ ላይ የተቀመጠው መከላከያ በትንንሽ ጀልባ እንደ መምጣታቸው ዘራፊዎች የጀልባቸው ሞተር በመምታት ከእንቅስቃሴ እንዲስተጓጎል ማድረግ ነው። ሞተሮቹን አፈንድቶና ሰብሮ እንዳይንቀሳቀሱ ማድረግ። ሌላው በዚህ ሌየር ላይ የምናገኘው የመከላከያ መንገድ ኃይለኛ ውሃ ነው። እነዚህ ኃይለኛ የውሃ መርጫ ሲስተሞች ከጥይት የማይተናነስ ጉልበት ያላቸው ናቸው። ከፍ ያሉ ጀልባዎችን ሳይቀር ከስራ ውጪ ሊያደርጓቸው ይችላሉ። የከተማ ውስጥ ግርግርንና ረብሻን ለማብረድና ለመበተን ፖሊሶች የሚጠቀሙበት አይነት ሲሆን በሪሞት ኮንትሮል ሲስተም የሚንቀሳቀስና ልዩ ሲስተምን የሚከተል በውሃ መርጫ ዘራፊዎችን መከላከል ይችላሉ።
ሌላኛው ሌየርና መከላከያ እዛው መርከቡ አናት ላይ የሚሰቀሉ መከላከያዎች ናቸው። አንዳንድ ጀብደኛ የሆኑ ጣላፊዎች የሚከፈለውን ዋጋ ሁሉ ከፍለው የጭነት መርከቡ ጥግ ወይም ስር ሊደርሱ ይችላሉ። ከዚያም የሚያደርጉት ነገር በጣም ረጅም እንደመሆናቸው መሰላል ተጠቅመውና በገመድ ታግዘው መውጣት ነው። ይህን ለመከላከል ደግሞ በቀላሉ የሚገጣጠሙና የሚሳቡ አደገኛ አጥሮች ብሎም ለመያዝና መሰላል ለማስደገፍ አስቸጋሪ የሆኑ ተገጣጣሚ ፕላስቲኮችን ከላይ በመግጠም ኃይለኛ የዕለት ተዕለት ስፖርተኛ ሳይቀር እንዳይወጣው አድርገው ያበጁታል። ነገር ግን እነዚህ የመከላከያ መንገዶች መለስተኛ ለሆኑ የንግድ መርከቦች የሚሰራ ነው። አውሮፕላን የሚያሳርፉ ግዙፍ መርከቦችን ግን ለመጠበቅ አስቸጋሪ ያደርገዋል። እዚህ ጋር በ2023 እንደ ፈረንጆቹ የዘመን ቀመር በእስራኤል የንግድ መርከብ ላይ የደረሰውን ጥቃት መመልከት እንችላለን። እነዚህ የሁቲ ኃይሎች እንደውም በፕሮፌሽናል ቪዲዮግራፈር በተቀረጸ ምስል እንደሚታየው በሄሊኮፕተር መጥተው መርከቧ ላይ ካረፉ በኋላ በቀጥታ ወደ መርከበኞቹ በመጓዝ መርከቧን ለማገት ችለዋል። በዚህም 25 የመርከቧን አባላት አግተው ነበር። ሌላው መንገድ መደበቂያ አለ። አጋዥ እስኪመጣላቸው ድረስ ወደ መደበቂያ ክፍል በመግባት ይሰወራሉ። ያለነሱ ደግሞ መርከቧን ማንቀሳቀስ አይቻልም። በተለያዩ መንገዶች ስለሚቆላልፏት በዚህም መርከቧ ላይ የሚያገኙትን ከመውሰድ ውጪ ምንም ሊያደርጓት አይችሉም። ዘራፊዎች ግን መርከቦችን ሲያጠቁ ልዩ ልዩ ፍላጎት ነው የሚኖራቸው። ለምሳሌ የሁቲ አማጽያን የእስራኤሏን መርከብ ባጠቁ ጊዜ ባንዲራቸውን ሰቅለው በአናቷ ላይ ሰልፊ ከመነሳት ውጪ ምንም ሊያደርጓት አልቻሉም። አንዳንዶቹ ለምሳሌ የ2008 የዩክሬን የንግድ መርከብን ጠለፋ ብንመለከት የሶማሊያ ዘራፊዎች ዋነኛ ግባቸው ገንዘብ ነበረና 20 የመርከቧን አባላት ለአራት ወራት አግተው ቆይተው ነበር። እንዲለቀቁም 3.2 ሚሊዮን ዶላር ጠይቀው ያንን በተሰጣቸው በቀጣዩ ቀን ሁሉንም መርከበኞች ሊለቋቸው ችለዋል። ወደ ጊኒ ስንሄድ ደግሞ የዝርፊያውና የባህር ላይ ወንብድናው የተለየ ነው። እነዚህ የጊኒ ባህር ላይ ዘራፊዎች አንድ መርከብ አግተው ሙሉ የካርጎ ጭነቱን ወደ ሌላ ግዙፍ መርከብ ለመገልበጥ 10 ቀናትን የወሰዱ ሲሆን ከዚያም ባዶውን መርከብና ሰራተኞቹን አሰናብተው ወደ መጡበት መልሰዋቸዋል። አንዳንዶች ደግሞ አሁንም ሁቲዎችን በምሳሌነት ማንሳት እንችላለን፣ መርከቦቹን ማውደም ነው። ይህ ፖለቲካዊ ይዘት ያለው በቀልና ጥቃት ሲሆን በዚህም የቀይ ባህር የመርከቦችን ትራንስፖርት ስጋት ውስጥ በመክተት በርካታ መርከቦች ለተጨማሪ ሳምንታትና በርካታ ቀናት የሚያስጉዘውን የአፍሪካን አህጉር ዞረው ወደ መካከለኛው ምስራቅ ወደብ ማራገፊያ እንዲሄዱ ሊያደርጋቸው ችሏል። ዩናይትድ ስቴትስ ከእንግሊዝ ጋር ጦር እስከ መምዘዝ የደረሰችው ይህን የሁቲ ጥቃት ተከትሎ ነው። ታዲያ ለምን እነዚህ የንግድ መርከብ ሰራተኞች የጦር መሳሪያ ታጥቀው ራሳቸውን አይከላከሉም የሚል ጥያቄ ቢነሳ ሕጉ ስለሚከለክል ነው መልሱ። በዓለም አቀፍ የውሃ ላይ ትራንስፖርት ሕግ መሰረት የንግድ መርከበኞች የጦር መሳሪያ እንዲይዙ አይፈቀድላቸውም። ለዚህ ደግሞ ከአንድ ሀገር ወደ ሌላ ሀገር የሚዘዋወሩ መሆናቸው፣ የሀገራት ሕግ ደግሞ አንዳንዱ በግለሰብ ደረጃ ከፍ ያሉ የጦር መሳሪያዎችን እንዲይዙ ስለማይፈቅድ ሁኔታውን አስቸጋሪ ያደርገዋል። እንደ ዓለም ባንክ ግምት ይህ አይነቱ ጥቃት በዓለም ኢኮኖሚ ላይ የሚያሳድረው ጫና እጅግ ከፍተኛ ከመሆኑም በላይ በዓመት እስከ 80 ቢሊዮን ዶላር ኪሳራ እንደሚያስከትል አስታውቆ ነበር። ከቅርብ ጊዜ የንግድ መርከቦች የግል ጠባቂ የባህር ኃይሎችን ወደ መጠቀም እያዘነበሉ ሲሆን በተለይም የሁቲና የሶማሊያ አማጽያን እያደረሱ ያሉትን አደጋ ለመከላከል ዩናይትድ ስቴትስ የባህር ኃይል በቀጥታ ጥቃት ማድረስ የጀመረ ሲሆን ከሳምንታት በፊት በጀቶች የታገዘ የአየር ላይ ድብደባ ሳይቀር በቤዛቸው ላይ ተፈጽሟል። ከዚህ በኋላ የውሃ መሳሪያ መጠቀም እነሱን አይመልስም ነው የተባለው። ውድ ቤተሰቦቻችን የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።